በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር ሁላችንም በያለንበት ይጠብቀን፣ ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል አንድ አባላችን ጥያቄ ጠይቀዋል። ለጥያቄውም ተገቢ የሆነውን መልስ ስለተሰጠበት ሁላችሁም ትከታተሉት ዘንድ ከወዲሁ በእግዚአብሔር ስም አደራ አላችኋለሁ። ጥያቄው እንዲህ ይላል። ሰላም የዮሐንስ ንስሐ አባቶች እንዴት ናችሁ? ጥያቄ አለኝ። ዘወትር ከምጸልይባቸው ጸሎቶች በተጨማሪ የሰባቱን መላእክት ድርሳናትን፣ መልክአ ጊዮርጊስን እንዲሁም ሰይፈ ስላሴን ሳላቋርጥ እጸልያለሁ። ነገር ግን እነዚህ ጸሎቶች ከጀመርኩ በኋላ ግን ከወዲህ ከወር አንዴ የሚያሰናክለኝ ህልመ ሌሊት በቀን እያሰናክለኝ ነው እና ምን ይመክሩኛል? እነዚህ የሰባቱ መላእክት ድርሳናት፣ ሰይፈ ስላሴን፣ መልክአ ጊዮርጊስን ከህልመ ሌሊት ካሰናከለን በኋላ ታጥበን ብንጸልያቸው ችግር ይኖረዋል ይሆን? አባቶችም እንግዲህ ጠያቂያችን ይህንን ቅን የሆነ ሀሳቦትንና ሁልጊዜ ከሚፈትኖት ክፉ መንፈስ ለመለየት ያለዎትን መንፈሳዊ ቁርጠኝነት የተመለከተ አምላክ እግዚአብሔር ሁሌም ከእርሶ አይለይምና ጥያቄዎት መልካም ነገር ነው። እንግዲህ ምንም በይዘቱ የተለየ ቢመስልም ግን አሁን አባላችን የጠየቁትን ጥያቄ የሚመስል ተጠይቆም ያውቃል። ለዚህም ብዙ መልስ ሰጥተናል። ወደ ኋላ መለስ ብለን ፋይል ላይ ማየት ይቻላል። እንግዲህ ሁልጊዜ በጸሎት እየተጋን ስንመጣ፣ የጸሎት ጸጋችን እየጨመርን ስንመጣ፣ ርኩስ መንፈስ ያንኑ ያህል ትግሉ ይቀጥላል። አዎ፣ ምክንያቱም ከእጁ ልንወጣ ስለሆነ ለአንዴና ለመጨረሻ ኃይሉን ተጠቅሞ እንደው የፈተናውን ክምር ወይም ደግሞ ሸክም አምጥቶ እኛው ላይ ያራግፈዋል። እንግዲህ እርስዎ እስከ ድርሳናትን እስከ መጸለይ እንግዲህ መቼስ ይሄ በአሁኑ ሰዓት ከተግባረ ሥጋ የራቁ ገዳማውያን ካልሆኑ አሁን በዚህ በዓለም ላይ ያለው ከመንፈሳዊ ሰው ጀምሮ እስከ ሥጋዊ ሰው ድረስ ለጸሎት የሚተጋ ህይወት የለውም። ያችን የሚጸልያትንም ቢሆን በተረጋጋ መንፈስና ከአይምሮ ሆኖ በማስተዋል ነፍሱ እያዳመጠችው እየተረዳችው እየሰማችው ሳይሆን ለይስሙላ አፉ ብቻ ከሚንቀሳቀስ ምን እንዳለ እንኳን መልሰው ቢጠይቁት መልስ የለውም። ስለዚህ ብዙ ድክመታችን ይሄ። አዎ፣ እንኳንስ ይሄ መንፈሳዊ ከእግዚአብሔር ጋር የምንነጋገርበት ጸሎት ይቅርና ስጋዊ እውቀትና ስጋዊ መጻሕፍትን እንኳን በማስተዋል ስናነብ ነው አንድን ታሪክ ከጫፍ እስከ ጫፍ ቃል በቃል እንኳን ሸምድደን ባንይዝ ዋና ፍሬ ሀሳቡን የነገሩን አንኳር ጉዳይ በአይምሯችን ዘግበን ማስቀረት የምንችለው ከራሳችን ሆነ ጋር ሆነን በማስተዋል ስናነብ ብቻ ነው። እነዚህ አጋንንት ይቃጠላሉ። እኛ ደግሞ ጸሎታችን አቅም ኑሮት እነሱን ከእኛ ለመለየትና ፈጽሞ ለማሳደድ እንድንችልበት ጸሎቱን ከልብ እንዳንጸልየው ያሰናክሉናል። በእያንዳንዱ የጸሎት ሂደት ላይ ሀሳባችን እያደነቃቀፉ ሌላ ሀሳብ በመካከል አይምሯችን ውስጥ እያስገቡ እያደናቀፉ እያሰናከሉ
እንደው አንዱን አረፍተ ነገር እንኳን ስንጸልይ በአንድ ልብ ሁነን እንዳንዘልቀ ሁሉ ያደርጉናል። ይሄ ነው እንግዲህ ትልቁ ፈተናችን። ስለዚህ ይህን ደግሞ በቀላሉ በመንፈስ ጥንካሬ እንዲያውም ይህን ሁሉ የምፈተንበት እንዳሉትም ይሄ ከወር አንድ ጊዜ የሚያሰናክለ ይህን መሌሊት ያሉትም ሁሉ እነዚህ ነገሮች ምልክቶቻቸው እርስዎ በጸሎቱ የመትጋት ሕይወትና ጸሎቶ ተሰሚነት ያለው መሆኑን እውነተኛ የጸሎት ስርዓት መሆኑን እውነተኛ መንፈሳዊ ሕይወት መሆኑን የሚገልጽ የሚያስረዳ ምንም ሌላ አስረጃ አያስፈልግም። በቃ በምናደርገው መንፈሳዊ ነገር ሁሉ ትግል ከበዛብን በሚታይም በማይታይም በገዙፍም በረቂቅም ፈተናው እየመጣ ዕለት ዕለት የሚያስጨንቀን የሚያውከን ከሆነ በቃ እንግዲህ በእኛ ላይ ርኩስ መንፈስ ያየው የተለየ ነገር አለ፣ ያየው ምስጢር አለ ማለት ነው። እና መንፈሳችን ይበልጥ ጠንክሮ ያው ክርስትና መቼስ ፈተና በበዛ ቁጥር እንደገና መጠንከርን፣ እንደገና ቆራጥ መሆንን፣ እንደገና መጋደልን የሚያሳይ እንጂ ወደኋላ ተደናግጦ መመለስን የሚያመጣ አይደለም። ምድርን ያስመረሩ በሰው ፊት የማያፍሩ እግዚአብሔርን የማይፈሩ ኃጢአተኞች ባሉበት ዓለም ከነሱ ተሽለው በመንፈሳዊ ሕይወት የፈጠራቸውን አምላክ እያመለኩ የሚኖሩ ሰዎችን ፈተና ሲበዛባቸው እናያለን። ለምንድን ነው የሚሆነው? እግዚአብሔር ባሳደጋቸው በመንፈስ በወለዳቸው ልጆቹ ባደረጋቸው በራሱ ሰዎች ላይ ሰይጣን እንዲሰለጥን በሰይጣን ፈተና እንዲወርቁ ስለማይፈቅድ በዚህ ነገር ሁሉ የበለጠ እንዲጠነክሩና ወዳጅነታቸውን ለእግዚአብሔር ያላቸውን ፍቅር ሁሉ ታማኝነት ይገልጹ ዘንድ ነው ፈተናዎች ብቅ ብቅ ሲሉ የምናያቸው እንጂ ጨርሶ ግን በፈተና ወድቀን እንድንቀር ግን እግዚአብሔር ለምንወርቅበት ፈተና አሳልፎ አይሰጠንም። ይህን ማሰብ አለብን እና የበለጠ እንግዲህ እርስዎ በዚህ ጸሎት ጠንክረውና በርትተው ነገ ርኩስ መንፈስን ድል ነስተውት አሸንፈውት በጸሎትና በመንፈሳዊነት በሃይማኖትና በምግባር የሚመኩ እውነተኛ ክርስቲያን ሆነው ለሌሎቹም ምሳሌና አርአያ ሆነው የሚመክሩ የሚዘክሩ ሌሎችን ሁሉ በእርሶ ዓላማ የሚያጠነክሩ ይሆናሉና እንደው ለተጨማሪ መመካከር ከፈለጉንም በተለመደው የውስጥ መስመራችን አድራሻችን ደውሎ ያነጋግሩን። በሌላ መልኩ ጥሩ ሂደት ነው ይህ የሚታየው። በመሌሊትም ሌላም ሌላም ከዚህ የበለጡ ፈተናዎች ቢደርሱ ተደናግጦ ተደነባብሮ ከዚህ ከተቀደሰ ዓላማዎት ፈቀቅ እንዳይሉ ይጠንክሩ። ይህ ሁሉ ተማሩ ይለቃል። ደግሞ ፈተናው ሲመጣ የት አባትህ ከቶ አንተ በእኔ ላይ ስልጣን ሊኖር አይችልም። የፈለግከውን ብታመጣ ያንተ ጠላትነት እንደሆነ ያንተ ፈተና እንደሆነ አውቄብሃለሁ። እኔ እንደሆን ከፈጣሪ ፊት አፈቀቅ ማለል ብሎ በዚህ ሁሉ መጽናት፣ የበለጠ ጥንካሬን ማሳየት፣ መንፈሳዊነትን ሁሉ ማሳደግ እንጂ ተደናግጦ ተደነባብሮ ከተባለ ሰይጣን በዚሁ የፍርሃት መንፈስ ገብቶ ያሳድደናልና ይጠንክሩ። እግዚአብሔር ከእርስዎ ጋር ይሁን። ጸጋው በረከቱ በሁላችን ላይ ይደር። አሜን።